ሚስት ለምን የተፈጠርሽ ሰው እኮ ነሽ? አንቺን ያገባ በጣም እድለኛ ሰው። ለምን ታባሪ? አንተ ደግሞ እንደምትከባጥረው አስተማሪያችን ባልና ሚስት ከአንድ ወንዝ ይቀዳል ያለችው እውነቷን። አስፋልት ራሱ ራሱ እጅግ መሻገር የሚችል አይመስላል። እናትሽ ያለች እንዴ? በጣም ደንኩኝ ነው የምታስበው? አዎ ነው እንዴ? በጣም ጻነሽ። ቀጣዩ እኮ 18 ይሞላኛል። አይ እንደዛማ ከሆነ ትልቅ ሴት ትሆናለሽ። አንተ ቅዱስ ሰነስ እናት አባዬ የራሴን አሞኛል። እቺ ሰኞ ሰኞ ስትደርስ አመመኝ የምትላት ነገር ግን አልበዛችም? አሞኛል እያልኩ አላሳዝንም። መጀመሪያ ሆስፒታል ሄደን መርፌት እንወጋለን። ኧረ አላመመኝም። ኦኬ ነው። አዝናለሁ። ኧረ ታዝናለህ? እንዲህ ስትለኝ እንዴት አረጋጋኝ እባክህ። አባዬ ሊዛ እናቴ ልትሆን ነው እንዴ? ቆይሽ አፈቅራለሁ ስትለኝ ምን ማለት ነበረብኝ? አላፈቅርሽም ማለት ሲችል፣ አንተ ግን የወሬ ጥማት ስላለብህ ሁሉንም ነገር ነግረህ አበላሽኸው። ሌላስ? ሌላ አላውቅም። እኔ እስኪ ትንሿ ሂጂና ከዛ ሱቅ አንድ ወተት ይዘሽ ነይ። አንቺ ትልቅ ነይ ብትይኝ በሰው አይን ስትታይ ግን ትንሽ ነሽ። እሺ ሚስት ልትሆን ትችላለች። ህፃን እኮ ነው። እንደኔ ትንሿ እንዴት ነሽ? እውነትም ህፃን ነው። እኔ እኮ ግርም የሚለኝ አሁንም ድረስ እንደ ህፃን ልጅ የምታይ ነው። እና ህፃን አይደለሽም እንዴ? ሰው በእኔ እድሜ አግብቶ ወልዳ ጭራሽ አንቺ ትምህርት ቤት ካላደረስኩሽ ትይኛለሽ። ዛሬ ቆይ ምን ተገኝቶ ነው እንደዚህ ጥርስ በጥርስ ነው? ጥርስ በጥርስ ሆንኩ እንዴ? ቀላል። ቆይ ግን እህቴ ስደሰትም ስከፋ ፈርተሽ ትቸዋለሽ? እኔ መደሰትሽ ሳይሆን የሚያስፈራል እሱን ተከትሎ የሚመጣው ነገር ነው። እናቴ ብትገኝ ደስ ይለኛል አልኩ። ምን ሁሉን ነገር በቃ ብልሽት ሽቱን ያወጣ። ቆይ ግን ምን አረኩ? ለሚስትነት አጭታ ስታበቃ ምን አረኩ ትለኛለህ? እኔ እናቴ ሁኚ እንጂ ለአባቴ ብትገኛል አልኩ። ለምንድን ነው የመጣሽው? ናፍቀኸኝ ነው። የታወቃሽኝ ነው የምናፍቅሽ። አንተ ኧረ እንደሱ አይባልም። ዋናው ሚስት ለማግባት መስማማት። ይዘገያል እንጂ አህያ ይጅብ ናት።